ሰላም ውድ የተከበራችሁ እንደምን ሰነበታችሁ። በዛሬው ፕሮግራማችን የደረስነው ዩኒት 5 ቤዚክ ኮምፒውተር ኦርጋናይዜሽን ኤንድ ዲዛይን የተሰኘው በአዲስ ቻፕተር አዲስ ምዕራፍ በኮምፒውተር ኦርጋናይዜሽን ኤንድ አርኪቴክቸር የምናዘጋጅበት ትምህርታዊ ሰብጀክት ኮርስ ነው። ስለዚህ አብራችሁ ተከታተሉን። Let us see 5.1 Instruction Codes. The internal organization of a digital system is defined by the sequence of micro-operations it performs on data stored in its registers. ማንኛውንም የዲጂታል ስርዓት ምንድነው የሚያደርገው? አንደኛ የሚያከናውንበት ብዙ ነገሮች አለ። በእነዚህ ዲጂታል ስርዓት ውስጥ ውስጣዊ አደረጃጀት በቅደም ተከተልን ይገልጻል። ሌላኛው ነገር ደግሞ በመመዝገቢያዎቹ ሬጂስተር ውስጥ የሚከማቹ መረጃዎች ላይ የሚያከናውናቸው ማይክሮ ኦፕሬሽን ናቸው። The user of the computer can control the process by means of a program. ይሄ ደግሞ የኮምፒውተር ተጠቃሚ ሂደቱን በፕሮግራም መቆጣጠር ይችላል ማለት ነው። እንዲሁም there is a program which is a set of instructions that specify the operations, operands, and the sequence by which processing has to occur. እነዚህ ምንድነው የሚያደርጋቸው? አንደኛ ነገር በፕሮግራም ኦፕሬሽኖችን እንዲሁም የተግባራት የሚገልጹ መመሪያ ስብስብ ነው። በሂደትም በሚከሰትበት ያለው ቅደም ተከተልም ያከናውናል ማለት ነው። ለምሳሌ ፕሮግራም ሴት ኦፍ ኢንስትራክሽን የምንላቸው ብዙ ነገሮች አሉ። ኢንስትራክሽኑ እንዴት አንደርስታንድ ነው የሚያደርግ? ለምንኛ ፕሮግራም እንጠቀማቸው? እንደ መተግበሪያ አፕሊኬሽን በምንድን ነው የተሰራው? ባይነሪ ኤክሲኪዩሽን ፋይል ነው። The computer reads each instruction from memory and places it in a control register. ኮምፒውተር እያንዳንዱን መመሪያ ከማህደረት ውስጥ አንብቦ መቆጣጠሪያ ውስጥ መመዝገብም ያስቀምጠዋል ማለት ነው። The control then interprets the binary code of the instruction and proceeds to execute it by issuing a sequence of micro operations. ይሄ ደግሞ ምንድነው የሚያደርገው? ማንኛውንም መቆጣጠሪያ የመመሪያውን ባይነሪ ወይም ሁለትዮሽ ኮድ ተርጉሞ ይቀጥላል። ከዛ ጥቃቅን ስራዎችን በቅደም ተከተል በማውጣት ያስፈጽማል ማለት ነው። An example of the instruction code is that the instruction code is a group of bits that instructs the computer to perform a specific operation. ሌላኛው ደግሞ የመመሪያ ኮዱ ምንድነው? በኮምፒውተሩ የሚያዝ የቢትስ ቡድን አንድ የተወሰነ ኦፕሬሽን ሊያከናውን ነው። ኢንስትራክሽን ማለት ኮማንድ ነው፣ ትዕዛዝ የሚፈጽመው ማለት ነው። ኢንስትራክሽኑ ኮዶችን አንደርስታንድ ያደረገ መመሪያውን እንዲከተል ማድረግ ይችላል። ኮምፒውተሩ ምን ያህል እንደሚያከናውን፣ ጥቃቅኖቹ ምን ያሉ ቢትሶችን እንደሚያከናውን ያሳያል ማለት ነው። It is usually divided into parts, each having its own particular interpretation. ማንኛውንም ብዙውን ጊዜ በክፍሎች የተከፋፈለ ሲሆን እያንዳንዷቸው የራሳቸው የሆነ ትርጓሜ አላቸው ማለት ነው። The most basic part of an instruction code is its operation part. The operation code of an instruction is a group of bits that define such operations like add, subtract, multiply, shift, and complement. እነዚህ ምንድናቸው? የመመሪያ ኮድ በጣም መሰረታዊ የክፍል ክወና ናቸው። የሚያከናውናቸው ኢንስትራክሽን ኮዶች አላቸው። የመመሪያው ኦፕሬሽን ኮድ እንደዚህ ያሉትን የሚገልጽ የቢትስ ቡድን ናቸው። ልክ እንደ ክዋኔዎች እንደ አድ መደመር፣ ሰብትራክት መቀነስ፣ መልቲፕላይ ማባዛት፣ shift መቀየር እና complement መሟያ። The operation part of an instruction code specifies the operation to be performed. ስለዚህ ማንኛውንም የመመሪያው ኮድ ክወና በክፍል ኦፕሬሽኑ እንዲገልጽ ያከናውናል ማለት ነው። This operation must be performed on some data that is stored in a processor registers or in memory. ማንኛውንም ኮምፒውተር ይህ ክዋኔ በፕሮሰሰር ውስጥ በተከማቹ አንዳንድ መረጃዎች ላይ ሊያከናውን
መከናወን ግዴታ አለበት። ለምን ፕሮሰሰሮች ጋር ምንድነው የሚያሰባስበው እንደ ሲፒዩ ምናምን ሎጂክ ኢንስትራክሽን መመሪያዎች አላቸው ማለት ነው። An instruction must specify not only the operation but also the registers or the memory words where the operands are to be found. ሌላኛው ደግሞ መመሪያው ኦፕሬሽኑ ብቻ ሳይሆን መዝገቦችን መሬጅስተር ወይም መግለጽ አለባቸው። በኦፕሬተሮችን የሚገኙበትን በሜሞሪ ወርድስ የማስታወሻ ቃላት ማለት ነው memory words. Now let us see the stored program organization. ሌላኛው የተከማቸ የፕሮግራም አደረጃጀት ከነዚህ ቀለል ያሉ ለመደራጀት ቀለል ያሉ መንገድ በኮምፒውተር አንድ ፕሮሰሰር መመዝገቢያ ይኖራቸዋል. This means the simplest way to organize a computer is to have one processor register and an instruction code format with two parts. ይሄ ምንድነው የሚያደርገው ለመደራጀት ቀላል መንገድን እንዲሁም በኮምፒውተር አንድ ፕሮሰሰር ለመመዝገብ እና መመሪያ ኮድ ቅርጸት ያላቸው ከሁለት ክፍሎች ጋር ይገናኛሉ ማለት ነው። The first part of an instruction code specifies the operation to be performed and the second specifies an address. The first which specifies operation, the second is an address. የመጀመሪያ የመመሪያው ኮዱ ምንድነው የሚከናወነው ኦፕሬሽን ይገልጸናል ማለት ነው። ሁለተኛው መመሪያው ደግሞ ምንድነው የሚገልጸው አድራሻ ማለት ነው። The memory address tells the control where to find an operand in memory. ማህደረ ትውስታው ምንድነው የሚያደርገው አድራሻ መቆጣጠሪያው በማህደረ ትውስታ ውስጥ ኦፕሬተር የት እንደሚገኝ ይነግረዋል ማለት ነው። This operand is read from memory and used as the data to be operated on together with the data stored in processor register. ይሄ ደግሞ ይህ ኦፕራንድ ከማህደረ ትውስታ ይነበባል። ልክ እንደ መረጃ ጥቅም ላይ ይውላሉ። በማቀነባበሪያ መመዝገብም ውስጥም የተከማቸ መረጃ ጋር ይከናወናል ማለት ነው። The instructions are stored in one section of memory and data in another. ሌላኛው ደግሞ መመሪያዎች በአንድ የማህደረ ትውስታ ክፍል እና በሌላ ውሂብ ይከማቻሉ ማለት ነው። The operation is performed with memory operands and the content of AC. ክዋኔው የሚከናወነው በማህደረ ትውስታ ኦፕሬተሮችና በኤሲ አኩሙሌተር ይዘት ናቸው ማለት ነው። ከነዚህ ፊገር ላይ የተደራጁ ማቀናበብ ፕሮግራሞችን ማደረጃጀት አለ። እዚህ ጋር የተከማቹ ፕሮግራሞችን ማደረጃጀት ያላቸው ብዙ ነገሮችን አለ። መጀመሪያ ከዚህ በፊትን ይሄ የአንደኛ ኢንስትራክሽን ኮድ ነው። ከነዚህ የምንመለከታቸው አንደኛ the first instruction code ምንድነው የሚያከናውነው ኦፕ ኮድ ናቸው ማለት ነው። ሁለተኛ ኢንስትራክሽን እዚች ጋር ሁለተኛው ኢንስትራክሽን ፎርማቶች አድሬስ ወይም አድራሻ ሊያከናውን ይችላል ማለት ነው። ከነዚህ የምንመለከታቸው እነዚህ አድሬሱ ምንድነው አንደርስታንድ የሚያደርገው the memory address tells the control where to find an operand memory. ሁለተኛ ምንድነው የሚያደርገው አንደኛ ኦፕ ኮድ ነው operation to be performed መጀመሪያ የሚከናወነው ኦፕሬሽን ይገልጻል ማለት ነው። ሁለተኛው አድራሻ ይገልጻል ማለት ነው። ይሄ ኦፕራንድ ከማህደረ ትውስታ ምንድነው የሚያደርገው አድራሻው ከማህደረ ትውስታ ይነበባል። እንደዛ ብቻ አይደለም የማህደረ ትውስታ አድራሻ ምንድነው መቆጣጠሪያ የሚያደርገው በማህደረ ትውስታ ውስጥ ኦፕሬተር እንደሚገኝ ይነግረዋል ማለት ነው። አሁን እዚች ጋር እንደምትመለከቱ አጠቃላይ የተለያዩ ኦፕራንዶችን ከ0 እስከ 15 ይከናወናል ማለት ነው። ምክንያቱም ከዚህ የምንመለከታቸው ከ0 እስከ 15 ያላቸው ባይነሪ ኦፕሬተሮችን እስከ 16 ቢት ባይነሪ የኢንስትራክሽን ኮዶችን ፎርማት ያስነብባል ማለት ነው። እነዚህ የተለያዩ ነገሮችን ያስተውላል ማለት ነው። The computer that has a single processor register usually assign the term accumulator. ከነዚህ የምንጠቀማቸው በአንድ ፕሮሰሰር መመዝገቢያ ያላቸው ኮምፒውተሮች ምንድነው የሚያደርጉት አብዛኛው ጊዜ accumulator ብሎ ይመድቡታል። For example, for a memory unit with 4096 words, we need 12 bits
to specify an address. አሁን ለምሳሌ 4096 ቃላት ላይ ላለው የማህደረ ትውስታ ክፍል አድራሻን ለመለየት 12 ቢት ያስፈልገናል። ምንድነው ማድረግ ያለብን? ይሄንን ማድረግ ያለብን በባይነሪ ቁጥሮችን አንደርስታንድ እንዲያደርግልን ከዛ to the power of 12 ብለን 2 10 ለ12 እንዲ እኩል ይሆናል ስንት ነው የሚመጣው ብለን እሱ ቼክ እናደርጋለን። 12 ጊዜ 2 በሉት 2 ሲባዛ ማለት ነው to the power of ስለዚህ ትክክለኛው መልሱ 4096 አለው ማለት ነው። ስለዚህ 4096 ከተለያዩ ነገሮችም ሜሞሪ ዩኒት አጠቃልሏል ማለት ነው። If we store each instruction in one 16-bit memory word, we have available 4 bits for the operation code opcode. አሁን ምንድነው የምናደርገው? እያንዳንዱ መመሪያ በአንድ ባለ 16 ቢት ሜሞሪ ቃል ካከማችን ለ4 ቢት አለን ማለት ነው። ይሄንን በኩዋና ኮድ ምንድነው የሚጠቀሙት? opcode ይባላል። To specify one out of 16 possible operations and 12 bits specify the address of an operand. ይሄ ምንድነው ማድረግ ያለብን? ከ16ቱ ሊሆን ከሚችሉ ኦፕሬሽኖች አንዱ ለመጥቀስና 12 ቢትን ምንድነው አድራሻዎችን ኦፕራንዱ ይጥቀሱ ማለት ነው። Then the control reads a 16-bit instruction from the program portion of memory. ከነዚህ አንደርስታንድ የሚያደርጋቸው ኮንትሮል ምንድነው የሚያደርገው? መቆጣጠሪያው ከፕሮግራሙ ጋር የማህደረ ትውስታ ክፍል ባለ 16 ቢት መመሪያን ያነባል ማለት ነው። It uses the 12-bit address part of the instruction to read 16-bit operand from the data portion of memory. ስለዚህ እነዚህ ምንድነው የምናደርጋቸው? በ16 ቢት ኦፕራንድ ከመረጃ ጋር ለማንበብ የመመሪያው ባለ 12 ቢት አድራሻ ይጠቀማል። ለማስታወስ ክፍሎችን የሚያስጠቅሙ ብዙ ውሂብን ለማጠራቀም ይችላል ማለት ነው። It then executes the operation specified by the operation code. ከዛ በኋላ ከዚያም በኦፕሬሽን ኮድ የተገለጸውን ስራ ይሰራል ማለት ነው። And then when we go to the computer registers, the computer instructions are usually stored in a consecutive memory location and executed sequentially one at a time. የኮምፒውተር መመሪያዎች አብዛኛው ጊዜ በተከታታይ የማስታወሻ ቦታዎች ውስጥ ይከማቻሉ። በቅደም ተከተል አንድ በአንድ ይፈጸማል ማለት ነው። The control reads an instruction from a specific address in memory and executes it. መቆጣጠሪያ በማህደረ ትውስታ ውስጥ ካለው ልዩ አድራሻ የተሰጠ መመሪያን ያነባል ማለት ነው። It then continues by reading the next instruction in sequence and executes it, and so on. ሌላኛው ነገር ደግሞ በመቀጠል የሚቀጥለውን መመሪያ በቅደም ተከተል በማንበብ ይቀጥላል እና ያስፈጽማል እንዲሁም ይቀጥላል ማለት ነው። This type of instruction sequencing needs a counter to calculate the address of the next instruction after execution of the current instruction is completed. የዚህ አይነት መመሪያ ቅደም ተከተል አድራሻውን ለማስላት ቆጣሪ ያስፈልገዋል። የአሁኑ መመሪያ ከተፈጸመ በኋላ የሚቀጥለው መመሪያ ተጠናቋል ማለት ነው። It's also necessary to provide a register in a control unit for storing the instruction code after it is read from the memory. በተጨማሪም የቁጥጥር አሃድ ያላቸው ለማከማቸት መመዝገብ ማቅረብ አስፈላጊ እንደሆነ የማስታወሻው ኮድ ከተነበበ
በኋላ ማለት ነው። And then the data registers holds the operand read from memory. ምንድነው የሚያደርገው? ይሄ የመረጃ መመዝገቢያ ምንድነው? ኦፕሬሽኑ ይይዛል ከማህደረ ትውስታ ያነባዋል ማለት ነው። The accumulator register is a general purpose processing register. የአኩሙሌተር መመዝገብ የአጠቃላይ ዓላማ ሂደት መዝገብ ነው። The instructions read from memory are placed in instruction register. ከማህደረ ትውስታ የተነበቡት መመሪያዎችን በመመዝገቢያ ውስጥ ተቀምጠዋል። The temporary register is used for holding temporary data during the processing. ጊዜያዊ መመዝገቢያ በጊዜያዊነት ጊዜያዊ መረጃን ለመያዝ ማቀነባበር ያገለግላል ማለት ነው። እሺ ሌላኛው ደግሞ እዚህ ጋር እንደምትመለከቱ በሰንጠረዥ ላይ የተዘረዘሩትም የመመዝገቢያ ቅጾች አሉ ለመሰረታዊ ኮምፒውተሮች ያሉት። The first is a data register. የመረጃ መመዝገቢያ ምንድነው የሚያደርገው? It holds memory operand. እቺ በቃላችሁ ጭንቅላታችሁ አስቀምጡ። አድሬስ ሬጂስተር ከሆነ it holds ምንድነው hold የሚያደርገው? የሜሞሪ አድራሻ hold ያደርጋል። It holds the address of memory. accumulator ደግሞ ምንድነው የሚያደርገው? It's given the processor register. Instruction register ምንድነው የሚያደርገው? It holds instruction code. ሌላኛው program counter ምንድነው የሚያደርገው? አንደኛ ነገር it holds the address of instruction. Temporary register. It holds temporary data. Input register ደግሞ ምንድነው የሚያደርገው? ይሄ የብዙ ውስጣዊ ካራክተሮች ሆልድ ያደርጋል። Output register the same. It holds output character. Output. The memory address register has 12 bits since it is the width of memory address. ማንኛውንም የማህደረ ትውስታ አድራሻ መመዝገቢያ ይህ ስፋት ስለሆነ በ12 ቢትን የማስታወሻ አድራሻ እንደሚኖረው ይታወቃል። And then the program counter also has 12 bits and it holds the address of the next instruction to read from memory after the current instruction is executed. ይህ ምንድነው? አንደኛ የፕሮግራሙ ቆጣሪው በ12 ቢትስ አለው። የአድራሻውን ይይዛል። አሁን ካለው መመሪያ በኋላ ከማስታወስ ለማንበብም የሚቀጥለው መመሪያ ይፈጽመዋል ማለት ነው። The PC goes through a counting sequence and causes the computer to read sequential instructions previously stored in the memory. የፕሮግራሙ ቆጣሪው ምንድነው የሚያደርገው? አንደኛ ነገር በመቁጠር ቅደም ተከተልም ያልፋል። ኮምፒውተሩ እንዲያነብም ያደርገዋል። እንዲሁም ቀደም ሲል በማህደረ ትውስታውን ለማከማቸት የተከማቹም እንዲሁም በተከታታይ መመሪያዎችን ያነባል ማለት ነው። የተለያዩ ብዙ ጊዜ በ12 ቢትሶችን ከዚህ በፊት ተከፋፍሎ ነበር። to the power of 12 እስከ 4096 ያላቸው ቃላቶችን በ16 ቢትሶችን እየተከፋፈሉ ይገኛሉ። አሁን እዚህ ጋር የፕሮግራም ካውንተሩ 12 ቢትስ ነው፣ ግን ምንድነው የሚያደርገው? it holds the memory of the address from the next instruction. ሌላኛው ደግሞ እዚህ ጋር የአድሬስ ሬጂስተር ያላቸው አለ። አድሬስ ሬጂስተር ለሜሞሪ አድሬስ ሬጂስተሩ እሱም the same 12 ቢትስ አለው። ነገር ግን እዚህ ጋር ኢንስትራክሽን ሬጂስተር እና ቴምፖራሪ ሬጂስተር
ሁለቱም አጠቃላይ ስንት ነው ያላቸው 16 ቢትስ ሬጂስተር አላቸው ማለት ነው እንደዚህም እንደምትመለከቱ the same of the data register and accumulator register በምንድነው ከ0 እስከ 15 ቢትሶችን የተነበበ ስለሆነ 16 ሬጂስተርን ያጠቃልላል ማለት ነው ይህ ማለት 16 ሬጂስተር አጠቃልሏል ማለት ነው እነዚህ ሁለቱም ኢንፑት ሬጂስተር አውትፑት ሬጂስተር ስንት ቢት ያጠቃልላል አጠቃላይ 8 ቢት ያጠቃልላል ማለት ነው ከነዚህ ሰሞኑ ትንሽ ያላቸውን ኢንፑት ሬጂስተርን ካራክተርስ ያስነብባል ማለት ነው ቁንፊዎችን ያስነብባል ማለት ነው ኢንፑት ሬጂስተር ከሆነ it holds the input characters if the output register is it will hold the output characters ወደ ቀጣይ ርዕሳችን እንገባው common bus systems the basic computer has 8 registers a memory unit and a control register መሰረታዊ ኮምፒውተር 8 መዝገቦችን የማህደር ትውስታ ክፍልና የመቆጣጠሪያ አሃድ አላቸው ማለት ነው the paths must be provided to transfer information from one register to another and between memory and registers አንደኛ መረጃን ከአንድ መዝገብ ወደ ሌላ ለማስተላለፍ መንገዶችን መቅረብ አለባቸው እንዲሁም በማህደር ትውስታና መመዝገቢያ መካከል ያላቸው አንድ ነው and the path between each and every register would cause too many wires running around the registers ይሄ ምንድነው የሚያደርገው አንደኛ ነገር በእያንዳንዱ መዝገብ መካከል ያለው መንገድ በጣም ብዙ ገመዶች እንዲሰሩ ያደርጋል በመመዝገቢያዎቹ ዙሪያ ያደርጋል ያሻሽላል A better solution is the use of a common bus የተሻለ መፍትሄ የጋራ አውቶቡስ መጠቀም ይችላል ማለት ነው አሁን እዚህ ጋር እንደምትመለከቱ there are basic computers connected to a common bus የተለያዩ ዚጋ ባሶች አለ S0 S1 እና S2 አሁን ከዚህ እንደተነጋገር ነው በዚህ ጋር ብዙ አይነት ባሶች ያላቸው 8 ቢትሶች ያከፋፍላል እዚህ ጋር 16 ኮመን ባሶች አሉ ማለት ነው አሁን እዚህ ጋር እንደምትመለከቷቸው በእነዚህ ሜሞሪ ዩኒቱ ያነባል ይጽፋል When we talk about in the common bus systems the specific output that is selected for the lines at any given moment in time is determined from the binary value of the selection variable S2, S1 and S0. The number along each output shows the decimal equivalent of the required binary selection. አሁን ከዚህ በፊት እንደተነጋገርነው በማንኛውም ጊዜ የባስ መስመሮች የሚመረጠው የተወሰነ ውጤት ይወሰናል እንዲሁም ከምርጫ ተለዋዋጮች ጋር የተያያዙ S2 እና S1 እና S0 ሁለትዮሽ እሴትን ያመለክታል ማለት ነው በእያንዳንዱ ውጤት ላይ ያለው ቁጥር የሚፈለገውን ሁለትዮሽ አስርዮሽን ምርጫ ያሳያል ማለት ነው For example the number along the output of a direct register is 3 ለምሳሌ በውጤቱ ዳይሬክት የመመዝገቢያ የመረጃ መመዝገቢያው በኩል ያለው ቁጥር 3 ነው የሚለው The 16-bit output of a data register are placed on the bus line when S2, S1 and S0 is 011 since this is the binary value of decimal number 3 ባለ 16 ቢትሶችን እንዴት ነው የሚጠቀሙት አንደኛ ነገር ዴሲማል ነምበሩ ያሳያል ማለት ነው The lines from the common bus are connected to the inputs of each register and the data inputs of the memory. ይህ ምንድነው የሚያደርገው ከጋራ ባስ መስመሮች ከእያንዳንዱ መዝገብ ግብአቶች ጋር የተገናኙ ናቸውና የማህደር ትውስታ ውሂብ ግብአቶችን ያሳያል ማለት ነው The particular register whose load input is enabled receives the data from the bus during the next clock pulse transition. ሌላኛው ደግሞ ከነዚህ የኤልዲ ጭነቶች ምንድነው ግብአት የተነቃለት አለ ልዩ መዝገብን ውሂብን ከባስ በሚቀጥለው ሰዓት ምት
ሽግግር ወቅትን ያሳያል ማለት ነው ያሸጋግራል ማለት ነው The memory receives the content of the bus when its write input is activated አንደኛ ማህደረት ውስጣው የባስ የአውቶቡስ የጽሁፍ ግብአት ሲነቃ የባስ ይዘትን ይቀበላል ማለት ነው The memory places its 16-bit output onto the bus when the read input is activated and S2, S1, S0 is 111 ይህ ማለት 7 ብሎ ያነባል ማለት ነው ማህደረት ውስጣው የተነበበ ግቤት ሲሆን በባለ 16 ቢት ውጤቱን ወደ ባስ ላይ ያደርገዋል እና የነቃ ማለት ነው The basic computer has 3 instruction code formats. Each format has 16 bits. የመሰረታዊ ኮምፒውተር 3 የማስተማሪያ ኮድ ቅርጸቶች አሉ እያንዳንዱ ቅርጸት 16 ቢት አለው ማለት ነው ስንት ቢት 16 ቢት The operation code or opcode part of the instruction contains 3 bits and the meaning of the remaining depends on the operation code encountered. ይሄ ደግሞ አንደኛ ነገር የክወና ኮድ የመመሪያው ክፍል 3 ቢት ላይ ይዟል የቀረው ትርጉም የሚወሰነው በተፈጠረው የአሰራር ኮድ ላይ ነው የሚገልጸው A memory reference instruction that uses 12 bits to specify an address and 1 bit to specify the addressing mode I, which means 0 for direct address and I which equals to 1 for indirect address. አሁን እዚህ ጋር በማህደረት ውስጥ ማጣቀሻ ላይ መመሪያ አድራሻንና አንድን ለመለየትን 12 ቢትን ይጠቀማል ይህን ቢትስን የአድራሻ ሁኔታ ለመለየት I 0 ከሆነ ቀጥተኛ አድራሻ ይሆናል ማለት ነው ወይም ዳይሬክት አድሬስ ይባላል ካልሆነ ደግሞ I which is equals to 1 ከሆነ ደግሞ ምንድነው indirect address ወይም ቀጥተኛ ያልሆነ አድራሻ ማለት ነው And then the register reference instructions are recognized by the operation code 111 with the 0 in the leftmost bit 15 of the instruction ይሄን ደግሞ የመዝገቢያ ማጣቀሻ መመሪያዎችን በኦፕሬሽን ኮድ ላይ አንድ ይታወቃል ይህ ማለት 15 ከመመሪያው 0 በግራ ብዙ ቢት 15 ያለው A register reference instruction specifies an operation on or a test of the AC register ይሄ ደግሞ የመዝገቢያ ማጣቀሻ መመሪያ በአኩሙሌተር ላይ ክወና ወይም ሙከራን ለመመዝገብን ይገልጻል And then we have an input-output instructions do not need to refer to the memory and are recognized by operation code 111 with the 1 in the leftmost bit of their instruction. The remaining 12 bits are used to specify the type of input and output operations or test performed. የግብይትና ውጤት መመሪያዎች ማህደረት ውስጣን ለማመላከት አያስፈልጋቸው በኦፕሬሽን ኮድ በክወና ኮድ አንድ ከአንድ ግራ በኩል ባለው ትንሽ የታወቀ መመሪያ ይሰጣል ማለት ነው የተቀረቱ 12 ቢት ግብይትና ውጤት አይነትን ለመለየት ጥቅም ላይ ስራዎች ወይ ሙከራ ተከናውነው ይውላሉ ማለት ነው ከነዚህ የምንመለከታቸው እዚህ የተሰጡትን ሜሞሪ ሪፈረንስ ኢንስትራክሽን እና register reference instruction input output instruction ከዚህ በፊትም ተነጋግረናል አንደኛ ከሜሞሪ ሪፈረንስ ኢንስትራክሽን በኦፕኮድ እና በአድሬስ ጋር ዳይሬክት እና ኢንዳይሬክት አድሬስ ይለያያል ማለት ነው sometimes we know what does that I እኩል ይሆናል 0 ከሆነ 1 ከሆነ 0 ከሆነ ዳይሬክት አድሬስ ይሆናል ወይ ማለት ቀጥተኛ የሆነ አድራሻ ማለት ነው አንድ ከሆነ ደግሞ ቀጥተኛ ያልሆነ አድራሻ ማለት ነው እነዚህ በኢንስትራክሽን ፎርማቶችን መከተል ትችላላችሁ ማለት ነው Let us see the instruction set completeness A computer should have a set of instructions so that the user can construct machine language program to
to evaluate any function that is known as to be computable. ኮምፒውተር ስብስብ ሊኖር የሚገባው ተጠቃሚ የማሽን ቋንቋ ፕሮግራም እንዲገነባ መመሪያዎችን ሊሰላ የሚችል መሆኑን የሚታወቀውን ማንኛውም ተግባሮችን መገምገም አለበት። So the set of instructions are said to be complete if the computer includes a sufficient number of instructions in each of the following categories. ኮምፒውተሩን ካካተተ የመመሪያው ስብስብ ሙሉ ነው ተብሏል። በእያንዳንዱ የሚከተሉት ምድቦች ውስጥ በቂ የመመሪያዎችን ብዛት ያሳያል ማለት ነው። The first is an arithmetic, logical and shift instructions. አንደኛ arithmetic ሂሳባዊ፣ logical አመንኪያዊ and shift instructions እና ፈረቃ መመሪያዎች አሉ። The second, instructions for moving information to and from a memory and processor register. ሁለተኛ መረጃን ወደ ማህደር ትውስታና ፕሮሰሰር ለማንቀሳቀስ እንዲሁም የማንቀሳቀስ መመሪያዎችን ይመዘግባል ማለት ነው። Third, program control instructions together with instructions that check status condition. ሶስተኛ የፕሮግራም ቁጥጥር መመሪያዎችን ሁኔታን ከሚፈትሹ መመሪያዎች ጋር ሁኔታዎች ማመዛዘን ማለት ነው። The fourth, input and output instruction. ሌላኛው ደግሞ የመጨረሻው የግቤትና ውጤት መመሪያዎች። ከነዚህ የምንመለከታቸው የቤዚክ ኮምፒውተር የኮምፒውተር መመሪያዎችና መሰረታዊ የኮምፒውተር መመሪያዎች ከነዚህ የምንመለከታቸው ብዙ ኤክስ እዚችኛዋ ኤክስ ምልክቷ ምንድነው? ኤክስ ምን ማለት ነው? ሄክሳዴሲማል ኮድ ናቸው። ኤክስ የምትለው በምልክቱ ብዙ ጊዜ ይታያል። አሁን ለምሳሌ ኮምፒውተሮቻችሁ የሚፈጥር ብዙ አይነት ኢረሮች አለ። ስቶፕ ኮድ ቢያሳያችሁ አሁን እዚች ጋር ተመልከቱ 0x00003b ምንድነው? በሄክሳዴሲማል ኮድ የተቀመጡት መሰረትን እንዴት ነው የሚያስተውለው? ይሄ የስቶፕ ኮድ ኢረር አይነት አላቸው። ሄክሳዴሲማል ለምሳሌ ከዚህ በፊት እንደዚህ አይነት ኮድ የብሉ ስክሪን ኢረር ኮድ የሚፈጥር ኢረር አለ። ልክ እንደዚህ ይሄ ምንድነው? አንደርስታንድ የሚያደርገው ማሽን ላንጉዌጅ ሲስተም ሰርቪስ ኤክሰፕሽን ይባላል ማለት ነው። የተለያዩ ሄክሳዴሲማሎችን እዚህ ጋር መተከታተላቸው አለ። ኤንድ አለ፣ አድ አለ፣ ሎድ ስታንድ አለ፣ ቢዩኤን አለ፣ ቢኤስኤ አለ፣ አይኤስዜድ ምናምን የመሳሰሉትን እዚህ ጋር በቴብል ቅደም ተከተል ተቀምጦላቸዋል። ከ0 እስከ 6 ከሆነ እዚህ ጋር ኢንስትራክሽኑ አይ ዳይሬክት አድሬስ ይሆናል። ነገር ግን እዚህ ጋር ከ8 እስከ ኢ ከተቀመጠ ማለት ያው እስከ 14 ማለት እሱ ደግሞ ኢንዳይሬክት አድሬስ ይሆናል ማለት ነው። ከተጠቀሱት እነዚህ ቴብል ኮምፒውተር ቤዚክ ኮምፒውተር የመሰረታዊ ኮምፒውተር መመሪያዎች ናቸው ማለት ነው። When we see the arithmetic, logical and shift instructions that provides computational capabilities for processing the type of data that the user may wish to employ. ምንም ቢሆን ይሄንን የሂሳባዊ በአመንካዊና በፈረቃ መመሪያዎች የማስላት ችሎታዎችን የሚሰጡ ተጠቃሚው ሊቀጥረው የሚፈልገውን የውሂብ አይነትን ለማስኬድ ያስፈልጋል። አንደኛ ነገር The bulk of the binary information in a digital computer is stored in memory, but all computations are done in a processor register. በዲጂታል ኮምፒውተር ውስጥ ያለው ሁለትዮሽ ወይም ባይነሪ መረጃ ጅምላ ተከማችቷል። ይህን ማህደረ ትውስታ ምንድነው የሚያደርገው? አንደኛ ነገር ብዙ ጊዜ ይህንን ሊከሰት ይችላል በማህደረ ትውስታ። ነገር ግን ሁሉም ስሌቶችን በአቀነባባሪ መመዝገቢያ ውስጥ ይከናወናሉ። Therefore, the user must have the capability of moving information between these two units. ስለዚህ ተጠቃሚ በመካከል መረጃን የማንቀሳቀስ ችሎታ ሊኖረው በእነዚህ ሁለቱም አሃዶች ወይም ክፍሎችን ይገባል ማለት ነው። ሌላኛው ደግሞ let's see the next title, timing and control. In order to control the steps of the instruction cycle, it's necessary to introduce a counter whose output is used as input to the control logic. የመመሪያውን ውደት ደረጃዎች ለመቆጣጠር ቆጣሪን ማስተዋወቅ አስፈላጊ ነው። የማን ውጤቱ ለቁጥጥር አመንኪያዊ እንደ ግብአትም ጥቅም ላይ ይውላሉ። The sequence counter register is a register that holds a count value can be reset or cleared to 0.
and can be incremented or decremented by 1. የቅደም ተከተል ቆጣሪ መመዝገቢያ የቁጥር ሴትን የያዘ መዝገብ ነው። ወደ 0 ሊመለስ ወይም ሊጸዳ ይችላል እና በአንድ ሊጨምር ወይም ሊቀንስም ይችላል። So as you can see here, there is clear or increment as usually given in the first year. Each instruction will require a specified number of time steps to complete a sequence of micro operations. ከነዚህ አንደኛ ነገር እያንዳንዱ መመሪያ የጥቃቅን ኦፕሬሽንን ቅደም ተከተል ለማጠናቀቅ የተወሰነ ጊዜ እርምጃዎችን ይፈልጋል። Then each step of the sequence is marked by a count value in SC. እያንዳንዱ እርምጃ በSC ውስጥ ባለው የቁጥር እሴት ምልክት ተደርጎበታል። The SC outputs a string of bits whose value is in the range from 0 to the power of L minus 1, which means from the LE, L which equals to 3 from 0 to 7. S ሴታቸው ከ0 እስከ 2 ባለው ክልል ውስጥ የሆኑ የቤተሰብ ቁንፊዎችን ያዋጣል። ማለትም L ለምሳሌ 3 ሲሆን እሱ አብረን እንመለከታለን። አሁን እዚህ ጋር እንደምትመለከቱ L 3 ተሰጠን አይደለ? የLን እዚህ ጋር ዋጋ እንተካ 3 ብለን ከዛ to the power of 3 minus 1 ከሆነ 2 10 ለ2 4 ነው የሚሆነው። ስለዚህ እንደዚህ ጋር እንደተመለከተ ከ0 ለምሳሌ 3 ከሆነ ከ0 እስከ 7 መሆን አለበት ይላል። The counter is incremented to provide a sequence of timing signals T0, T1, T3, Tx out of the L times to the power of L, where x is equals to 2 the power of L minus 1. ከነዚህ ቆጣሪው የT0, T1, T3 ምልክቶች በቅደም ተከተል ለማቅረብ ተጨምሯል ማለት ነው። እንደሚታወቀው the timing and control unit is the component that determines what the arithmetic logic unit should do at a given instant. የጊዜና የቁጥጥር አሃድ ምን እንደሆነ የሚወስን አካል ነው። በመጀመሪያ ሂሳባዊና አመንኪያዊ ክፍል በተሰጠው ቅጽበት ማድረግ አለበት። There are two kinds of control organization. ሁለት አይነት የቁጥጥር አይነቶች አሉ። The first is the hardwired control. Hardware የሆነ መቆጣጠሪያ። ሁለተኛ the microprogrammed control. Microprogram መቆጣጠሪያ ማለት ነው። የመጀመሪያው ርዕስ የምንከታተለው hardwired control. The control logic is implemented with digital circuits, decoders, flip-flops, etc. የመቆጣጠሪያ አመንኪያዊ በዲጂታል ሰርኮች ይተገበራሉ። ልክ እንደ ዲኮደሮች flip-flop የመሳሰሉት. It has the advantage that it can be optimized to produce a fast mode of operation, but requires changes in the wiring among the various components if the design has to be modified or changed. ይሄ ደግሞ ፈጣን ሁኔታን ለማምረት ሊመቻች የሚችል ጠቀሜታ አለው። ክዋኔው ግን በተለያዩ ክፍሎች መካከል ባለው ሽቦ ላይ ለውጦችም ይፈልጋል ማለት ነው። እንዲሁም ንድፉ መቀየርም ወይም ማስተካከልም ካለበት ማለት ነው። ሌላኛው ርዕስ microprogrammed control. The control information is stored in a control memory. ለማይክሮፕሮግራም የተደረገ ቁጥጥር የቁጥጥር መረጃ በመቆጣጠሪያ ውስጥ ይከማቻሉ። እነዚህ ትውስታዎች ናቸው የሚቆጣጠሩት። Required modifications can be done by updating the microprogram in control memory. በመቆጣጠሪያ ማህደረ ትውስታ ውስጥ ያለው የማይክሮፕሮግራሚንግ በማዛመን አስፈላጊ ማሻሻያዎችን ማድረግ ይቻላል። And now let us see the memory reference instruction. In order to specify the micro-operation needed for the execution of each instructions, it is necessary that the function they are intended to perform be defined precisely. አንደኛ ለእያንዳንዱ መመሪያ አፈጻጸም አስፈላጊ የሆነው ማይክሮ-ኦፕሬሽን ለመለየት እንዲሰሩ የታቀዱት ተግባር በትክክል እንዲገለጽ አስፈላጊ ነው። We will now show how
the function of the memory reference instruction can be defined precisely by means of register transfer notation. ከነዚህ አንደኛ ነገር በማህደረት ውስጥ ማጣቀሻ መመሪያ ተግባርን ሊሆን የሚችሉት እናሳያለን በተመለከቱት በመመዝገቢያ የማስተላለፊያ ኖቶችን አማካኝነት በትክክል ይገልጻል and then there are a number of memory reference instructions the decoded output DI for I which equals to 0 1 2 3 4 5 and 6 for the operation በርካታ የማህደረት ውስጥ ማመሳከሪያ መመሪያ ናቸው ዲኮድ የተደረገ ውጤት DI ለI 0 1 2 3 4 5 እና 6 ለክወናው ያሳያል ማለት ነው The decoders that belongs to each instruction is described below በእያንዳንዱ የሆኑ ያንዳንዱ መመሪያ የሆኑ ዲኮደሮች ከዚህ በታች ተብራርተዋል እሱ ቀጣይ ስላይድ እናሳያችኋለን The actual execution of the instruction in the bus system will require a sequence of micro-operation. በባስ ሲስተም ውስጥ ያለው መመሪያ ትክክለኛ አፈጻጸም ተከታታይ micro-operation ያስፈልገዋል. This is because the data stored in the memory cannot process it directly. ይህ የሆነበት ምክንያት በማህደረት ውስጥ የተከማቸ መረጃ በቀጥታ መስራት ስለማይችል ነው The data must be read from memory to register where they can be operated on with logical circuits Examples of some basic memory reference instruction are given አሁን እዚች ጋር ውሂቡ በሚሰራበት ቦታ ለመመዝገብ ከማህደረት ውስጥ መነበብ አለበት በአመንኪያዊ ጋር የተያያዘ ብቻ አይደለም ለምን በአመንኪያዊ ጋር መከናወን አለበት ያንዳንድ መሰረታዊ የማስታወሻ ማጣቀሻ ምሳሌዎች መመሪያዎች ያላችሁ እዚህ ጋር አብረን እንመለከታለን and to see AC it is an instruction that performs an AND logic operation on pairs of bits the result of operations is transferred to AC the micro-operation that executes these instructions are DR አሁን የአመንኪያዊ ስራዎችን የሚከናወን መመሪያዎች ናቸው የስራው ውጤት ወደ አኩሙሌተር ማይክሮ ኦፕሬሽን ይተላለፋሉ ማለት ነው በእነዚህ ተግባራዊ የሚያደርጉ የናቸው መጀመሪያ D0 T4 ይላል መጀመሪያ የሚሞሪ አድሬሱ የአርትሜቲክ the address register ወደ ማን ነው የሚተላለፈው ወደ ዳታ ሬጂስተር ከዛ D0 T5 አኩሙሌተሩ ከማን ጋር ሎጂክ ጌቱ ኤንድ ጋር ዳታ ሬጂስተር ይሆናል ማለት ነው add to AC this instruction adds the constant of the memory value word specified by the effective address to the value of the AC The sum is transferred to the AC and the output carry. C out is transferred to extended accumulator flip-flop. ይሄ ደግሞ ወደ AC አድ ለማድረግ የመመሪያ ማስታወሻ ቃሉን ይዘት ይጨምራል በውጤታማ አድራሻ የተገለጸው የአኩሙሌተር ድምሩ ወደ አኩሙሌተር ተላልፏል እንዲሁም የውጤት ተሸካሚ ኬሪ የሚያደርገው ሲ አውት ይተላለፍ የተራዘሙ አኩሙሌተሮችን መገልበጥን ያሳያል ማለት ነው The micro-operation needed to execute this instruction are ከማይክሮ ኦፕሬሽን ጋር መመሪያ ለማስፈጸም የሚያስፈልጉትን ጥቃቅን ክዋኔዎች እዚች ጋር በተጠቀሰ D1 T4 D1 T5 ይላል አድ አንድ ጊዜ ለመጨመር ማለት ነው አድ ስታረጉ የሚሞሪ አድሬሱ ደግሞ ወደ ዳታ ሬጂስተር ይልካዋል ማለት ነው ሌላኛው ደግሞ በአኩሙሌተር ቁጥርን ዳይሬክት ሬጂስተርን ለመደመር አድ ስታረጉ ከዛ ሲ አውቱ ደግሞ ምንድነው የሚያደርገው አንደኛ ነገር ወደ E extended accumulator የሆነ flip flop ተላልፋል ማለት ነው Another one LDA Load to AC
This instruction transfer the memory word specified by the effective address to the AC. ይህ መመሪያ የተገለጸውን የማህደረ ትውስታ ቃል ያስተላልፋል። then ይህንን መመሪያ ለማስፈጸም የሚያስፈልጉትን micro-operation ናቸው። The micro-operation to execute this instruction are D2, T4 ለምን እዚህ ጋር D2 ብሏል? D0, D1 እዚህ ጋር ልዩነታቸው በዳታ ያላቸው አለ። ሎድ የምናደርጋቸው ሎድ ከሆነ D2 ምናምን ኤንድ ከሆነ D0 አድ ከሆነ 1 D1 ሌላኛው ደግሞ ሎድ ከሆነ D2 እዛ ቴብል ስር የተሰጣችሁ መመሪያ አለ። ሚሞሪ አድሬሱ ወደ ዳታ ሬጂስተር ይተላለፋል ማለት ነው ሎድ ስናደርግ። ከዛ በኋላ ዳይሬክት ሬጂስተሩ ምንድነው ወደ አኩሙሌተር ሎድ ያደርጋል ማለት ነው። Due to the fact that at the bus system there is no direct path from the bus into the accumulator. ምንም ቢሆን በባስ ሲስተም ከባስ ሲስተም ጋር ወደ AC አኩሙሌተር የሚወስደው ቀጥተኛ መንገድ የለም። The other and logic circuit receiver information from DR which can be transferred into the AC. And therefore, it is necessary to read the memory word into DR first and then transfer the content of their data register into accumulator. ማንኛውንም መደመርም ወይም አምንቻዊ ሲስተም ማስተካከል በዳታ ሬጂስተር መረጃ ይቀበላሉ። ይህን ሊሆን ይችላል ወደ ምንድነው የሚደረገው ወደ አኩሙሌተር ሲተላለፍ እንደዛ መረጃ ይቀበላል ማለት ነው። ስለዚህ የማስታወሻ ቃሉን መጀመሪያ ወደ ዳታ ሬጂስተር ከዚያም የዲአር ይዘቱን ወደ ኤሲ ያስተላልፉና ከዛ ማንበብ ያስፈልጋል። STA Store AC. This instruction stores the content of AC in the memory word specified by the effective address since the output of the AC is applied to the bus and the data input of memory is connected to the bus. We can execute this instruction with one micro operation. ይህንን አንደኛ ነገር ይህ መመሪያ ከአኩሙሌተር ጋር ይዘቱን ጋር ወደ ማህደረ ትውስታ ያከማቻል። የአኩሙሌተር ውጤት ከተተገበረ ጀምሮ በውጤታማ አድራሻ የተገለጸ ቃል ሲሆን ወደ ባስ እና ወደ ውሂብ ዳታ ግቤትን ኢንፑቱን ለማህደረ ትውስታ ከባስ ጋር ሊገናኝ ይችላል። ይህንን መመሪያ በአንድ ማይክሮ ኦፕሬሽን ያስፈጽማል። STA ኮንስቶር ከሆነ D3 T4 ትሉታላችሁ። አኩሙሌተሩ ምንድነው የሚያደርገው ስቶር የሚያደርገው ወደ ሚሞሪ አድሬስ ኤፌክቲቭ አድሬስ ሬጂስተር ያሳያል ማለት ነው። to be continued የምዕራፍ 1ን ጨርሰናል ማለት ነው። ወደ ምዕራፍ 2 እንቀጥላለን። እናመሰግናለን።